ሰላም ለእናንተ ይሁን የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን። እንግዲህ ሰዎች ምን ይላሉ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ሰዎች በመንገድ ላይ ሲሄዱ ሳያስቡት አስቁመን ጥያቄን እንጠይቃቸዋለን። ዛሬ ጠጠር ያለ ጥያቄ ነው ይዘንላችሁ የመጣነው። ነገር ግን እስቲ እነሱን ከመጠየቄ በፊት እናንተ ልጠይቃችሁ ተሳተፉ። ታች ስክሪን ላይ በመታገኙት የቴሌግራም አራሻችን አጭር የጽሁፍን መልእክት መላክ ትችላላችሁ። የመጀመሪያው ጥያቄያችን ስላሴ ማለት ምን ማለት ነው? በመጽሐፍ ቅዱስ ውስጥ የትኛው ክፍል ላይ ይገኛል? አብ ወልድ መንፈስ ቅዱስስ ምን ማለት ነው? እያንዳንዱን አብራሩልኝ ይላል። አንድ ክርስቲያን በስላሴ ወይም ደግሞ በአብ ወልድ መንፈስ ቅዱስ የማያምን ከሆነ ምን ችግር አለው? ክርስቲያኖች በስላሴ ያምናሉ፣ ሙስሊሞች ግን ይሄ ትክክል አይደለም ይላሉ። ለምን? በቅዱስ ቁርአን ላይ ስለ ኢሳ ወይም ደግሞ ስለ ኢየሱስ ክርስቶስ ምን ይናገራል? የኢሳስ ተግባር ምንድነው ይላል። እንግዲህ ይሄን ጥያቄዎችን በቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። እንግዲህ የምናገኛቸው ሰዎችስ ምን አይነት አመለካከት አላቸው? ምን አይነት መልስ ይመልሱልናል የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። አሁን ወደ ጥያቄው እናልፋለን። አብራችሁን ቆዩ። እሺ፣ አመሰግናለሁ። ስሜ ማን ልበል? አማኑኤል ይባላል። እኔ መብርት አድሽ ይባላል። ልኬት አላምረው። እታለም ዘሪሁን በቀለ ይባላል። መስፍን አበበ ይባላል። ስሜ ታምሮ ኃይለ ይባላል። ተሻገር ገዝ ይባላል። ስላሴ ማለት ምን ማለት ነው? ስላሴ ስለ ስብሐ ሃይማኖት ነው። ስላሴ ማለት ሶስት ስላሴ የሚባሉት መጀመሪያ ጊዜ አብና ወልድ ወይም በመንፈስ ቅዱስ የሚባሉ ናቸው። አብ ወልድ በመንፈስ ቅዱስ የሚባሉ ናቸው። ስላሴ ማለት ሶስቱ አንድ አካል ማለት ነው። ብዙም አላውቅም። ስላሴ ማለት አብ ወልድ መንፈስ ቅዱስ። ስላሴ እንጃ። ስላሴ ማለት አላወቁ። ስላሴ ማለት አሁን እኛ ኢትዮጵያውያን ግዕዝን ቋንቋ እንጠቀማለን። የቁጥር ስም ነውና ስላሴ ይባላል። ምንድነው ስላሴ ማለት? ግልጽ የሆነ ትርጉም በመጽሐፍ ቅዱስ ባናገኝም፣ ነገር ግን አብ ወልድ መንፈስ ቅዱስ አንድ አምላክ በሶስት ማንነት በሶስት አካል የተገለጠበት ነው ብዬ ነው ማምነው። ስላሴ ማለት አብ ወልድ መንፈስ ቅዱስ ሶስት አካል ይዞ አንድ በአንድ መንፈስ የሚመለኩ አብ ወልድ መንፈስ ቅዱስ ማለት ነው። ስላሴ ታቦት ይመስለኛል። አብ ማለት ምን ማለት ነው? ወልድ ማለት ምን ማለት ነው? መንፈስ ቅዱስስ ማለት ምን ማለት ነው? ሲመጣቀውን አብ ማለት እግዚአብሔር ማለት ነው። እንግዲህ ወልድ ማለት ኢየሱስ ማለት ነው። መንፈስ ቅዱስ ማለት ደግሞ ኢየሱስ በአዲስ ኪዳን ዘመን ኢየሱስ ከመጣ በኋላ እኔ ሄዳለሁ፣ አጽናኝ መንፈስ ይመጣል ባለ 50 በኋላ ኢየሱስ ከሄደ በኋላ የመጣ መንፈስ ቅዱስ አሁን ከኛ ጋር በዚህ ዓለም ላይ ያለ መንፈስ ማለት ነው። እንግዲህ አብ ማለት አባት ማለት ነው። ወልድ ልጅ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። ሶስቱም አንድ አካል ናቸው። ሁሉም በቃ የፈጣሪ እንትን ስለሆነ ያው አብ የመጀመሪያ ወልድ ተወለደ፣ መንፈስ ቅዱስ ብቻ። አብ ማለት የጌታ ማለት ደግሞ መንፈስ ቅዱስ ማለት የኢየሱስ ክርስቶስ ማለት። ወልድ ማለት ክርስቶስ ማለት። አብ ማለት ፈጣሪ ነው። መንፈስ ቅዱስ ማለት አጽናኝ ማለት ነው።
ወልድ ማለት ኢየሱስ ክርስቶስ ነው። አብ አባት ማለት ነው ትርጉሙ ራሱ። ወልድ ልጅ ነው ኢየሱስ ክርስቶስ ነው። መንፈስ ቅዱስ ኢየሱስ ክርስቶስ በመድር ላይ በነበረ ሰዓት እና ካስተማረና ሞቶ ከተነሳ ወደ አብ ካረገ በኋላ እሱን ተክቶ የመጣ አጽናኝ የተባለ በመጽሐፍ ቅዱስ እሱ ነው መንፈስ ቅዱስ ማለት። አስተማሪ የሆነ አጽናኝ የሚባል አስተማሪ የሚባል የሚቀባ የሚረዳ በዚህ ምድር ላይ ስለ ኢየሱስ ክርስቶስ ማንነት ለሰዎች የሚገልጥ የሚያስረዳ እሱ መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው? እግዚአብሔር ማመስገን መሰል እንደዚያ መሰለኝ። እሺ አንድ ክርስቲያን አብ ወልድ መንፈስ ቅዱስን ባያምን ምን ችግር አለው? ለምን አያምንም? አሁን አንዳንዶች አያምኑም አይደለ? ባያምኑ ምን ችግር አለው? ምን አይነት ችግር ያመጣባቸዋል? ክርስቲያን ቅዱስ ማለት ማ የክርስትና ወጉ ነው። አዎ እና አብ ወልድ መንፈስ ቅዱስ ግድ ነው። አብ ወልድ ተወለደ መንፈስ ቅዱስ ያ ወልድ መንፈስ ቅዱስ። አሁን ኢየሱስ ክርስቶስ መንገድም እውነትም እኔ ነኝ አለ። እንደዛ ማለት ኢየሱስ ክርስቶስም እግዚአብሔርም መንፈስ ቅዱስም አንድ ናቸው። ስለዚህ በኢየሱስ ያመነ በሶስቱ አካሉም ያመነ ነው መንግስተ ሰማያት መውረስ ይችላል። አይ ሳያምኑ አይኖርም። ሰው ራሱ ድንጋይም ቢሆን አምኖ ይኖራል እንጂ እንዴት ሳያምኑ ይኖራል? አይ በስላሴ ካላመነ ህይወት የለውም ማለት ነው። አንድ ሰው ክርስቲያን መሆኑ መግለጫው ዋናው መግለጫው በአብ በወልድ በመንፈስ ቅዱስ አምኖ ከተጠመቀ ነው ክርስቲያን የሚባለው። እንግዲህ አንዱ ችግር ብዬ የማስበው ኢየሱስ ክርስቶስ አንዱ ያለ ለምሳሌ በኔ ባታምኑ እንኳን በእስራኤል መኑ ብሏልና አብ ወልድን እንደላከው ካላመንን የተላከ እንደሌለ ምናስብ ከሆነ ኢየሱስ ክርስቶስ ተልኮ ወደ ምድር አልመጣም ማለት ነው። ስለዚህ ምናጣው ነገር አለ ማለት ነው። ኢየሱስ ክርስቶስ ደግሞ መንፈስ ቅዱስን ለከላችኋለሁ ስላለ መንፈስ ቅዱስን ካላመንን በመንፈስ ሊገለጥልን ይችል የነበረን ማንነት ኢየሱስ ክርስቶስን ወክሎ ያለውን እርሱን እናጣዋለን ብዬ አስባለሁ። ያናጣን ማለት በክርስትና ህይወታችን እግዚአብሔርን ያወቀን ለማደግ እድላችን አይኖርም ማለት ነው። ያን እድል እናጣዋለን ብዬ አስባለሁና የግድ ግን ስላሴ ማለት አለበት ብዬ አላምንም። ነገር ግን ልክ መጽሐፍ ቅዱስ ላይ በተገለጠው መሰረት ካመነ ችግር የለውም። ስላሴን ግን አላምንም ካለ እውነትም ስላሴ የሚል መጽሐፍ ቅዱስ ላይ ስላልተጻፈ ያናት ችግር ይኖራል ብዬ አላስብም። እንግዲህ በአብ በወልድ በመንፈስ ቅዱስ የማያምን ሰው የዘላለም ህይወት ሊያገኝ አይችልም። ሰው የዘላለም ህይወትን ማግኘት የሚችለው በአብ በወልድ በመንፈስ ቅዱስ ካመነ ብቻ ነው። እንግዲህ ዋናው መስፈርት ማመን ማለት በአብ በወልድ መንፈስ ቅዱስ ማመን አለበት። ካላመነ ይፈረዳል። የዘላለምን ህይወት መውረስ አይችልም። መንግስተ ሰማያት የለውም ማለት ነው። እንጃ ብቻ ብዙ አይነት አመለካከት አለ። ምን እንደሚገጥም አላውቅም። አንተ በአብ በወልድ መንፈስ ቅዱስ ታምናለህ? አዎ አምናለሁ። አንተ ታምናለህ? ሌላ ሰውስ ባያምንስ? ብቻ የራሴን እንጂ የሌላውን ምንም አረጋ። አንተ ለምን አመንክ? እኔ ከቤተሰብ የቤተሰቦቼ ሃይማኖት ነው ማስቀጥለው። ስለዚህ ችግር አለው ማለት? ችግር አለው። እሱ ካላመነ ችግር አለው። በቃ አብ ወልድ በመንፈስ ቅዱስ ካላመነ ጋናም ነው የሚገባው። አዎ ሻምሰግናለሁ። መልካም ቀን። ተመልካቾቻችን ለዛሬ የነበረን ፕሮግራም እንግዲህ ይሄንን ይመስል ነበር። በጥያቄዎቹ እንደተማራችሁ እንደተዝናናችሁ ተስፋን እናደርጋለን። ሳምንት በሌላ ፕሮግራምና በሌላ ጥያቄ እንገናኛለን ማለት ነው። ፕሮግራሙን ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን ደግሞ እንደናንተ ይሽላችሁ የቀረብኩት እኔ ሃና ምክረነኝ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ። ቻው።